ዘወትር ቅዳሜ በአዲስ አበባ የምትታተመው ፍትህ መጽሔት ሶስተኛ ዓመት ቁጥር 106 ህዳር 2013 ዓመተ ምህረት የኢትዮጵያ አየር መንገድ ጁንታ'ስ በሚል ርዕስ የምርመራ ሪፖርት ይዛ ቀርባለች። ታዲያ ይህንን በርካታ መረጃዎችን የያዘ ጽሑፍ እንደሚከተለው ይዘነዋል። የኢትዮጵያ አየር መንገድ ጁንታ'ስ በተመስገን ደሳለኝ። የዚህ ሪፖርት መረጃዎች በፍትህ መጽሔት የምርመራ ቡድን የተሰበሰበ ሲሆን ተመስገን ደሳለኝ ለአንባቢያን በሚያመች መንገድ አሰናድቶታል። ኢትዮጵያ አየር መንገድ በአቶ ተወልደ ገብረ ማርያም ስር ካደረ በኋላ በአያሌ ችግሮች ተተብትቦ ተንገራግጧል። በተለይ የጥንካሬው መገለጫ የነበረው የሰው ኃይል ፍልሰትና የአገልግሎት ጥራት አሽቆልቁሎሽ ተጠቃሽ ነው። የመጽሔቱ የምርመራ ቡድን የችግሮችን መሰረታዊ መነሾች ለማጥናት ባደረገው ጥረት ክሱት ጉዳዮችን ኮዝ ኤንድ ኤፌክት በከፊል ለይቶ የግኝቱን ውጤት በግርድፉ በሁለት መድቦታል። ዘር ተኮር ፖሊሲ ያልተጻፈ መመሪያ መደረጉና የመልካም አስተዳደር እጦት መንደርደሪያ። በድረ ደርግ 4 ኪሎን የጨበጠው ህወሓት መራሹ መንግስት ኢትዮጵያ አልቦ ወደብ ለሆነችበት ፍርደ ገምድል ፖለቲካ ከሻቢያ ያላነሰ ሚና እንደነበረው የዘነጋው ማን ነው? ካለፉት 10 አመት ወዲህ አየር መንገዱን ዘር እና ሃይማኖትን በተመረኮዘ መዋቅር እንደ አዲስ ለማዋለድ በተወልደ ገብረ ማርያም አዝማችነት ያልተፈነቀለ ድንጋይ እንደሌለ አላውቅም የሚለው ማን ነው? በርግጥ ተቋሙ አሁን ላይ መታነቂያ ገመዱን በራሱ እጅ ወደሚያበጅበት ገደል እየተቃረበ ነው። ብዙዎች ሀገራዊ ምልክት የሚያደርጉት ይህ ኩባንያ በኮሎኔል መንግስቱ ኃይለ ማርያም ዘመንም ሞቱን ከመያፋጥን ተግዳሮት ፊት ቆሞ እንደነበረ ይታወሳል። ችግሩ ባጭር ተቀጭቶ ከጉርጓዱ አፋፍ ቢመለስም ቅሉ ወቅቱ የፓርቲ ፖለቲካ ፋሽን ከመሆኑም በዘለለ እንደ ጫት የተገረበበትም ነበር። ዛሬ የሃፓ ነገ መይሶን በህይወት ከተረፉ ደግሞ በአብዮቱ ማሪን ቀኖና የለሽ ንስሐ ሰደድን መቀላቀል እንደ ብልጠት የተቆጠረበት የጦጣ ዘመን። ወታደራዊው መንግስትም በአቪዬሽን ሳይንስ የሚተነፍሰውን ተቋም በግራ ዘመም ህልዮት አስጨንቆ በኢሰፓ አባላት እስከ መቆጣጠር ደርሶ ነበር። ያዝነኛ ተቋምም እንዳንበጣ በወረረው የካድሬ መንጋ ወደ አስከፊ ውድቀት እየተንደረደረ ነበር። ክስተቱ የተረኝነት እሳቤ ምን ያህል አውዳሚ እንደሆነ ስለሚያሳይ በወቅቱ የአገሪቱ ምክትል ፕሬዝዳንት የነበሩት ኮሎኔል ፍስሐ ደስታ አብዮቱና ትዝታዬ በሚል ርዕስ ካስነበቡት መጽሐፍ ሰፋ አድርገን እንጠቅሳለን። የ1966 ህዝባዊ አብዮት አመጽ ሲፈነዳ የፖለቲካው ወላፈን አየር መንገድ ውስጥም ገብቶ ያምሰውና ያተራምሰው ገባ። የድርጅቱ ስራ አስኪያጅ ኮሎኔል ስምረት መድሃኔ ተነስተው የከተማ ልማትና ቤት ሚኒስተር ሆነው ተሾሙ። በምትካቸው የአየር ኃይል ባልደረባ የነበሩት ጀነራል ታፈሰ አያሌው በዋና ስራ አስኪያጅነት ተመደቡ። ጀነራሉ የአየር መንገዱን የሥራ አካሄድ በሚገባ ሳያጤኑ ሰራተኛውን ለማስደሰትና ተቀባይነት ለማግኘት ሲሉ የማኔጅመንትና የሰራተኛው የነበረውን ክፍፍል በማፍረስ የሥራ ዲሲፕሊንና ግንኙነት እንዲላል አደረጉ። ሰራተኛውም ምድብ ሥራውንና ኃላፊነቱን ከመወጣት ይልቅ ከለላ ለማግኘት በህቡ ይንቀሳቀሱ ወደ ነበሩ የፖለቲካ ድርጅቶች መጠቃት ጀመረ። በትራንስፖርትና መገናኛ ሚኒስቴር በለውጥ ሐዋርያነት ተመድቦ የነበረው ሊዲንግ ቴክኒሻል ደምሰው ካሳይም ሰራተኞቹ ከምድብ ስራቸው ተነስተው የማሌ ሳይንስ እንዲያጠኑ ማክሰኞና ሐሙስ የቀበሌ ስራዎችን እንዲያከናውኑ በማድረጉ አየር መንገዱ ዓለም አቀፍ ግዳጁን ለመወጣት ተሳነው። በአጭሩ በማኔጅመንት ድክመት፣ በካድሬዎች ጣልቃ ገብነትና ግልብ አሰራር አየር መንገዱ ከዕለት ወደ ዕለት እየወደቀ መጣ። ሊቀመንበር መንግስቱ አየር መንገዱ ወደ ውድቀት ማምራቱን ሲገነዘቡ ስር ነቀል እርምጃ በመውሰድ መፍትሄ እንድታስገኙ በሚል ለኔ ለጓድ አባኑኤልና ለጓድ ዮሴፍ ጥብቅ መመሪያ ሰጡን። የቀድሞ ስራ አስኪያጁን ኮሎኔል ስምረትን አማክረው የሰጧቸውን ሐሳብ ተረከውታል። በአየር መንገዱ ከፍተኛ ልምድና ሙያ የነበራቸው በውጭ ሀገር ተመድበው በመስራት ላይ ሲሆኑ በቂ ልምድና ችሎታ ባላቸው ሰዎች አለመተካታቸውን በፖለቲካው ምክንያትም ስራና የሰራተኛው ዲሲፕሊን መቀነሱ ገለጹ። የተስተካከለ መዋቅር እንደሚያስፈልግና መወሰድ ስላለበት እርምጃም ሐሳባቸውን አካፈሉን። በወቅቱ ኒውዮርክ ይገኙ የነበሩት ካፒቴን መሐመድ በዋና ስራ አስኪያጅነት፣ ሰነአ የመን የነበሩት አቶ አሰፋ አምባዬ የሽያጭና ገበያ ምክትል ስራ አስኪያጅ፣ ናይሮቢ ኬንያ ይገኙ የነበሩት አቶ ወልደ ገብርኤል ፀሐይ የፕላን ምክትል ስራ አስኪያጅ ሆነው በአንድነት ቢመደቡ አየር መንገዱን ከውድቀት ለማዳን እንደሚችሉ እምነታቸውንና ምክራቸውን ለገሱን ይላሉ ፍስሐ ደስታ ገጽ 337 እስከ 338።
መጽሐፉ ሶስት ሰዎች ከተጠሩ በኋላ አቶ መሐመድ የታጩበትን ኃላፊነት ከመቀበላቸው በፊት ቀድሞ ሁኔታ ማስቀመጣቸውንም ነግረውናል። ለመስሪያ ቤቱ አላስፈላጊ የሆኑ የዲሲፕሊን ጉድለት ያለባቸውን ወዘተ እስከ 400 የሚሆኑ ሰራተኞችን ለማስወጣት መንግስት ከጎናቸው የሚቆም መሆኑን ካረጋገጠላቸው እንደሆነ የሚገልጽ ያልጠበቅኩትና ያላሰብኩትን ቀድሞ ሁኔታ አቀረቡልኝ። ገጽ 339 ምክትል ፕሬዝዳንቱ ከመስማማት በቀር አማራጭ አልነበራቸውም። ተቋሙን የተረከቡት አቶ መሐመድም ሁሉም የመስሪያ ቤቱ ኃላፊዎች ሹመታቸው በአዲሱ ማኔጅመንት እስኪጸድቅ ድረስ ተጠባባቂ መሆናቸውን የሚገልጽ ማስታወቂያ ለጠፉ። ቀጥሎ ደግሞ አላስፈላጊ ያሏቸውን ሰራተኞች በሙሉ ጠርገው አስወጡ። አየር መንገዱም በዛው ዓመት አትራፊ ሆነ። ደርግ የወሰደውን ውጤታማ እርምጃ በልቦናችን አሳድረን የኮሎኔል ፍስሐ ደስታ መጽሐፍን ፈገግ በሚያሰኘው ገጠመኙ እንሰናበተው። አንዳንድ የማውቃቸው የአየር መንገዱ ሰራተኞች ሂደቱን አስመልክተው ነብዩ መሐመድን ላኩልን ብንላችሁ ግራኝ መሐመድን ላካችሁብን እያሉ ይቀልዱ ነበር። ገጽ 339 ዛሬም የአየር መንገድ ከዘገምተኛ ሞቱ የሚታደገው ነብዩ መሐመድን ስለመሻቱ እያሰላሰልን እንቀጥል። ተቋሙ በብቁ ሙያተኞች መደራጀቱንም ሆነ በምርመራ ሪፖርቱ የሚጠቀሱ ችግሮችን ታሪካዊ ዳራ ለመረዳት የ1985ቱን ክስተት መጥቀስ ተገቢ ነው። የአየር መንገዱ የቦርድ ሰብሳቢ የሽምቅ ተዋጊው መሪ ስዬ አብርሃ ነበር። ያኔ ስዬን ጨምሮ አብዛሃው የህወሓት አመራር አየር መንገዱ ከአየር ኃይል ባልተናነሰ ወቅት ሆኗል፣ የነፍጠኛ መከማቻ ነው የሚል አደገኛ አተያያቸውን እንኳን ለመደበቅ አይሞክሩም ነበር። የዚህ ክፉ ውርስ አስቀጣዮች ዛሬም እንዳሉ ወደታች እንመለስበታለን። የሆነ ሆኖ ማኔጅመንቱ ላጠናው የማስፋፊያ ፕሮጀክት የተጠየቀው የበጀት ጭማሪ ውድቅ በመደረጉ የተበሳጩ 47 የማኔጅመንት አባላት የተቃውሞ ፊርማ አዘጋጅተው ለስራ አስኪያጁ ካፒቴን ዘለቀ ደምሴ አቀረቡ። ካፒቴኑ በማመልከቻቸው የተዘረዘሩት የቅሬታ ምክንያቶች አንብበው ሲጨርሱ የራሳቸውንም ስም 48ኛ ተራ ቁጥር ላይ ጽፈው ከፈረሙ በኋላ ወደ ቦርድ ሊቀመንበሩ አስተላለፉት። በማግስቱ የተሰማው የስዬ አብርሃን ትዕዛዝ ማንም ያልተቀበለው ነበር። በፒቲሽኑ የተሳተፉ በሙሉ ንብረት አስረክበው ግቢውን እንዲለቁ አደረገ። የዚህ ማሳያ የትኳሬ ጭብጥ ዋናውን ጨምሮ 48 የማኔጅመንት አባላት ስለመባረራቸው አይደለም። ከታች የነበሩ አመራሮች ክፍተቱን ሞልተው ተቋሙን በውጤታማነት ስለማስቀጠላቸው ብቃት እንጂ። በእርግጥም ተፈናቃዮቹ አመራሮች ተተኪ በማፍራት አየር መንገዱን ከውድቀት ታድገዋልና ምስጋና ይገባቸዋል። ለአገራዊ አበርክቷቸው ክቡድነትም የአክብሮት ባርኔጣችንን ከፍ እናደርጋለን። ዛሬስ የሚለው ዋና ጥያቄ ነው። የአስተምሮው ምንፍቅና ተወልደ ከመጣ በኋላ ነባሩ አሰራር ተቀይሯል። ከቀያሪውም ጋር በኃላፊነት የመመደቢያ መስፈርት የነበሩት ልህቀትና የሥራ አፈጻጸምን የተንተራሱ ሚዛኖች ወደ ጎን ተብለዋል። ሁነቱን ግራውንድ ቴክኒሽያን ክፍልን ምሳሌ አድርገን እናብራራው። ስልጠናውን ወይም ትምህርቱን የጨረሰ አንድ ጁኒየር ቴክኒሽያን በዚህ ደረጃ 2 ዓመት የመስራት ግዴታ አለበት። ከ2 ዓመት በኋላ ዲፓርትመንቱ የሚያዘጋጀውን ፈተና ካለፈ ሲኒየር ቴክኒሽያን ተብሎ 1 ዓመት ያገለግላል። ከዓመት በኋላ ደግሞ አሁንም በፈተና ወደ ሲኒየር ቴክኒሽያን 2 ከፍ ይላል ማለት ነው። ከተህታይ እስከ ለዕላይ የአመራር እርከን መሸጋገሪያው መንገድ ልምድ፣ ፈተናና የተለያዩ መመዘኛዎች የነበሩበት የልህቀት ዘመን ትዝታው ብቻ ቀርቷል። የአየር መንገዱ የስልጣን ተዋረድ ከፍተኛ፣ መካከለኛና የበታች ማኔጅመንት በሚል ክፍለት የተበጀ መሆኑን ይዘን ወደ ቀጣዩ ርዕስ እንለፍ። የተነቀሉ ዋርካዎች። ተወልደ ዋና ስራ አስፈጻሚ ከሆነ በኋላ የወደፊት ተገዳዳሪን መቀነስ ያሰላ በሚመስል መልክ ተቋሙ ለስድስት አሰርታት ያፈራቸውን ከአናት የተቀመጡ የማኔጅመንት አባላት አባረዋል። ውጣት በለው እንዲወጣ አድርገው እንጂ በሚል ብሂል ብዙዎች ተማረው እንዲሄዱ ገፍቷል። ከተወልደ ጋር ለዋና ስራ አስፈጻሚነት የተወዳደሩት ወይዘሮ ፍሬህይወት ወርቁ፣ አቶ ክንፈ ካህሳይ እና አቶ ቃሲም ገረሱ ዛሬ አንዳቸውም በመስሪያ ቤቱ ውስጥ አለመኖራቸውን ጤናማ ነው ብሎ ማሰቡ ይጨንቃል። በመላ ሰራተኛው አክብሮትና አድናቆት ይቸራቸው የነበሩት የተገፉ ከፍተኛ አመራር አባላት ውስጥም ማሳያ እንጥቀስ። ወይዘሮ ፍሬህይወት ወርቁ አሁን የኢትዮጵያ ቀይ መስቀል ዋና ስራ አስፈጻሚ፣ አቶ ገበና ሚካኤል ተገፍቶ ከወጣ በኋላ አዲስ አበባ ዳቦ ቤት ከፍቶ ሲሰራ ቆይቶ የሩዋንዳ አየር መንገድ ከፍተኛ ኃላፊ ሆኖ እያገለገለ ሳለ በቅርቡ ህይወቱ ያለፈ፣ አቶ ዘመነ አሁን በሄኒከን ቢራ ፋብሪካ ከፍተኛ ኃላፊ፣ አቶ ሳሙኤል አሰፋ በሌላ አየር መንገድ ውስጥ ከፍተኛ ኃላፊ፣ አቶ ቴድሮስ ባልቻ
የአቪዬሽን ትምህርት ቤት ዳይሬክተርነትን ጨምሮ በተለያዩ ከፍተኛ ኃላፊነቶች ላይ ከማገልገሉም በላይ የአየር መንገዱ የቦርድ አባል እንደነበረ ይታወሳል። ተገፍቶ ከወጣ በኋላ የሩዋንዳ አየር መንገድ አቪዬሽን ትምህርት ቤት ኃላፊ ሆኖ እየሰራ ነው። አቶ ዮናስ ዮሐንስ የኢንጂነሪንግ ዳይሬክተር የነበረ ሲሆን ተገፍቶ ወደ አሜሪካን ሀገር ተሰዷል። አቶ ማቲያስ ጸጋይ በአውሮፕላን ጥገና ክፍል ዳይሬክተር የነበረ ተገፍቶ ከለቀቀ በኋላ በአሜሪካን የአቪዬሽን ስራ ላይ ያለ። አቶ አሸናፊ አለማየሁ የኳሊቲ አሹራንስ ክፍል ማናጀር የነበረ አሁን በሌላ አየር መንገድ የሚሰራ። የተወልደ ሚዜና የቅርብ ሰዎች ጥረታ ከወጡ በኋላ ተመልሰው የማኔጅመንቱ አባል ስለመደረጋቸውም አስተውሰን እንለፍ። አንድ አቶ ቡሴራ አወል ቪፒ ስትራቴጂክ ፕላኒንግ ኤንድ አላያንስስ። ሁለት አቶ ኃይሌ ተስፋዬ ዳይሬክተር ቤዝ ሜንተናንስ። አቶ ሰለሞን አበበ ቪፒ አቪዬሽን አካዳሚ። ዛሬ የኢትዮጵያ አየር መንገድ ተተኪ አመራር እንዳይኖረው የተደረገው በተወልደ ገብረ ማርያምና በቀድሞ የደህንነቱ አለቃ ጌታቸው አሰፋ ሲራ መሆኑ ፀሐይ ያገነተረው ሁኔታ ነው። የተቋሙ መዋቅርም እንዲህ ተቆላልፎ ለአዲስ አስተዳደር የሚያስቸግር የመሰለ ቅርጽ የተበጀለት በዚሁ መንገድ እንደሆነ ልብ ይሏል። ተወልደ የተኮሳቸው ጥይቶች የተወልደ አስተዳደር አየር መንገዱን ወደ ጸጥተኛ ሞቱ የገፋበት ስልታዊ አካሄድ በመካከለኛውና በታችኛው የማኔጅመንት ክፍል ለመመደብ መስፈርት የነበረውን ሚዛን በመሰባበር ይጀምራል። የሁለቱ መዋቅሮች የስልጣን ተዋረድ ፎርማን ሱፐርቫይዘር፣ ማኔጀር እና ዳይሬክተር በሚሉ ማዕቀፎች ውስጥ ይወድቃሉ። በርግጥ ሊድ የሚባል እንደ ማኔጅመንቱ አባል አክት ያደርገ የነበረ ከትሩፋቱ የማይቋደስ የበታች መዋቅር መኖሩን አልዘነጋሁም። ከተወልደ በፊት በእነዚህ ኃላፊነት ቦታዎች የመመደቢያ መንገዱ አንድ ብቻ ነበር፣ በውድድር የተሻለ ሆኖ መገኘት። አሁንም ግራውንድ ቴክኒሻን ክፍልን እንደማሳያ ወስደን እናፍታታው። ሊድ ቴክኒሻን ለሚባለው ቦታ ሰው ሲያፈላልግ ማስታወቂያ ይወጣል። ለመወዳደር የሚፈቀደው ደግሞ ለሲኒየር ቴክኒሻን 2 ብቻ ሲሆን የሥራ አፈጻጸማቸውን የሚያትት ሲቪ ካቀረቡ በኋላ የተግባርና የቃል ፈተና ይሰጣቸዋል። ከፍተኛ ውጤት ያመጣ ቦታው ላይ ይቀመጣል። ተወልደ የናደው ይህንን ነው። ሊድና ፎርማልን ጨፍልቆ ቲም ሊደር የተሰኘ መዋቅር ፈጥሮ ሲያበቃ ቀድሞ የነበረውን ውድድር ወይም ፈተና አስቀርቶ ማኔጅመንቱ የወሰደውን ብቻ የሚያስቀምጥበትን ጥቅመኛ አሰራር አበጅቷል። ችግሩን እየከፋ የሚያደርገው ይህ መሰላል ከታችኛው እስከ ከፍተኛው የኃላፊነት ቦታ መረማመጃ የነበረ በመሆኑ ነው። የመለስ ዜናዊ ገበሬም ቢሆን ሚኒስተር እናደርጋለን ክፉ ውርስ እንደወረደ አቪዬሽን ላይ ተፈጽሟል። በተወልደ ዘረኛ አስተዳደር የተከፉ እና የተገፉ 101 ቴክኒሻኖች የክፍል ኃላፊዎችንም ይጨምራል ስለመፍለሳቸው የምርመራ ሪፖርቱ አረጋግጧል። 83ቱ ነዋሪነታቸውን አሜሪካን ሀገር አድርገዋል። ለማሳያ የሥራ ልምዳቸው ከ15 ዓመት በላይ የሆነውን እንጥቀስ። 1. ግርማ ኩምቢ 30 ዓመት። 2. ቴዎድሮስ ባልቻ 25 ዓመት። 3. ውብሸት ቢተው 25 ዓመት። 4. በረከት ተስፋ ማርያም 20 ዓመት። 5. ማቴዎስ ጸጋዬ 19 ዓመት። 6. ታሪኩ ከበደ 18 ዓመት። 7. አትክልት 18 ዓመት። 8. አለማየሁ መገናሳ 17 ዓመት። 9. ፍቃደ ስላሴ ኩማ 16 ዓመት። 10. ፍቃዱ ነጋሽ 16 ዓመት። 11. ስመኝ ይፍሩ 16 ዓመት። 12. ታጀበ ወንድምነህ 16 ዓመት። 13. መንግስቱ ታደሰ 16 ዓመት። 14. ሄኖክ ደጀኔ 16 ዓመት። 15. አብርሃም ሰይፉ 16 ዓመት። 16. ዘካርያስ ይመኑ 16 ዓመት። 17. ካሳሁን መንግስቱ 16 ዓመት። 18. ጌታቸው እንግዳ 15 ዓመት። 19. ታምሩ ፊጣ 15 ዓመት። የጠለሸው መልካም ስም በዘር በዘመድ በፖለቲካ በወዳጅነት እና መሰል የጥቅም ትስስሮች የተቋሙ ጥራት ለአደጋ ተጋልጧል። የአፍሪካ ኩራት የነበረበት ገድለ ግናኔውም እንደ አክሱማውያን ዘመን የሩቅ ተረት እየመሰለ ነው። ለዓመታት ለአውሮፕላኖቻቸው ጥገና ከኢትዮጵያ አየር መንገድ ጋር ተስማምተው የነበሩ የውጭ አየር መንገዶች ውል እያቋረጡ መሆኑ አንዱ ማሳያ ነው። ታንዛኒያ ደንበኝነቷን ከሰረዘች ሰነባብታለች። ሩዋንዳ የውል ስምምነቱ ከሚጠናቀቅበት እንደ አውሮፓውያን አቆጣጠር ጃንዋሪ 2021 በኋላ ኮንትራቷን ማደስ እንደማትፈልግ ለኢትዮጵያ አየር መንገድ ማሳወቋን የፍትህ ምንጭ ተናግረዋል። ሁነቱ የበለጠ አንገት የሚያስደፋው የሁለቱን ሀገራት አቪዬሽን ያቋቋሙት በተወልደ የተገፉ ኢትዮጵያውያን መሆናቸውን ስናስታውስ ነው።
እንደ አውሮፓውያን አቆጣጠር መስከረም 8 2020 የደረሰው አደጋም የተቋሙ መውረድ ምልክት ነው። በወቅቱ ንብረትነቱ የኢትዮጵያ አየር መንገድ የሆነ B787 አውሮፕላን ETA00 የተባለ በጥገና ላይ ያለ የፊት እግሩ ኖዝ ላንዲንግ ጊር ታጥፎ በአፍንጫው በመውደቁ ከፍተኛ ጉዳት ደርሶበታል። ይህን ተከትሎ የችግሩ መነሻ ሲጣራ አንዲት አጭር የብረት ዘንግ መግባት ከነበረባት ትክክለኛ ቀዳዳ አጠገብ ባለ ሌላ ቀዳዳ ውስጥ በስህተት በመግባቷ ሆኖ ተገኝቷል። ስማቸው እንዲጠቀስ ያልፈለጉ የድርጅቱ ባልደረባ በእንዲህ አይነቱ የጥገና ዘዴ አውሮፕላኑ ድንገተኛ የእግር መታጠፍ እንዳይገጥመው የሚከላከል እግሩ ወይም ላንዲንግ ጊር ላይ በሚገኝ ቀዳዳ ውስጥ አጭር የብረት ዘንግ ጊር ፒን የግድ መግባት እንዳለበት ሁሉም ባለሙያው ያውቃል ይላሉ። ታዲያ ይህ ስህተት እንዴት ተፈጠረ? ስህተቱ ሙሉ በሙሉ የማኔጅመንቱ ነው። ታዲያ ይህ ስህተት እንዴት ተፈጠረ? ምክንያቱም የአውሮፕላኑ አምራች ቦይንግ እንደ አውሮፓውያን አቆጣጠር በጁላይ 23 2019 አደጋው ከመድረሱ አንድ ዓመት አስቀድሞ የኛን አየር መንገድ ጨምሮ ለሁሉም ደንበኞቹ ሁለተኛዋ አሳሳሽ ቀዳዳ መደፈን እንዳለባት በደብዳቤ አሳውቋል። የተወልደ ማኔጅመንት ግን ይህንን ከክፉ አደጋ የሚከላከል ምክረ ሐሳብ ጭራሹኑ ረስቶታል። ወይም የተቋሙ ንብረቶች ቢወድሙ ደንታ አልሰጠውም መሰለኝ። አንድ ዓመት ዘግይቶ ያውም አደጋ ከደረሰ በኋላ ነው ለጥገና ክፍሉ ያሳወቀው። አሳዛኙ ነገር በዚህ ጥፋት በቦታው የነበሩ ባለሙያዎች ተጠያቂ ተደረገው መባረራቸው ነው። መንግስት በባከኑ ሰዓታት ለአየር መንገዱ ፍጡነ ረዴት ሆኖ ሸገር ከመሸገው የጁንታው ስውር እጅ ካላስጣለው በቀር በአውሮፕላኖቹ ደፍሮ መሳፈር የሚያሳቅቅበት ጊዜ ሩቅ አለመሆኑን ለመናገር የነብይ ጸጋ አይጠይቅም። በዚህ አውድ የቀረቡት ዝርዝር ጉዳዮችም ይህንኑ ማስረገጣቸውን ማስተዋሉ ብልህነት ነው። የፓይለቶች ፍልሰት። ዛሬ የሰው ደሃ ተደርጎ እንዲሳል የተፈረደበት የኢትዮጵያ አየር መንገድ የአገሪቱ ምልክት፣ የህዝቦቿ ኩራት ሆኖ ማግለል ሲጀምር ተወልደ ገብረ ማርያም የሚባል ሰው ገና ወደዚች ምድር አለመምጣቱ እርግጥ ነው። የተማሩ ዜጎች ከመንግስትም ሆነ ከግል ተቋማት ቅድሚያ የሚመረጡበት መስሪያ ቤትም ነበር ያልነው አሁን ላይ ይህ ደማቅ ስሙ እንደ ጉም እየበነነ ታሪክ ወደ መሆን በማዘመሙ ነው። ከመስረታው ከ1938 እስከ 2003 ዓመተ ምህረት ድረስ ባሉ 65 ዓመታት ከተቋሙ የለቀቁ አብራሪዎች ቁጥር ከተወልደ የ10 ዓመት የአስተዳደር ዘመን ጋር እንኳን ብናነጻጽረው የርሱ ያስከነዳል። ፍትህ መጽሔት ባደረገችው ማጣራት በዘመነ ተወልደ የሰራተኛ ማህበር አባል በመሆናቸው በቤተሰቦቻቸው የፖለቲካ አቋምና ከበረራ ህግ ውጪ አልሰራም በማለታቸው የተባረሩ እንዲሁም በመልካም አስተዳደር እጦት ተማረው የወጡ የ59 ፓይለቶችም ስም ዝርዝር ለይተናል። ይህ አሃዝ በዲሲፕሊን የተባረሩትንና በተወልደ ትዕዛዝ ኢሚግሬሽን ፓስፖርት ነጥቆ ከሀገር እንዳይወጡ ያገዳቸውን አይጨምርም። ከነዚህ ተሰዳጅ ካፒቴኖች መሃል 12ቱ የኢትሃድ አየር መንገድ B777 እና 787 አውሮፕላን እያበረሩ ሲሆን 6ቱ የኤሚሬትን B777 ይከንፉበታል። 4ቱ ደግሞ በናሽናል አየር መንገድ E190 አውሮፕላን እያገለገሉ ነው። አንድ ወይም ሁለት ኢትዮጵያውያን ፓይለቶች የተቀጠሩባቸውን አየር መንገዶች መዘርዘሩ አሰልቺ በመሆኑ እናልፈዋለን። በቦይንግ ኩባንያም በርካታ ዜጎች እንዳሉ ይታወቃል። በግልባጩ አየር መንገዱ ለቀጠራቸው የውጭ ዜጋ አብራሪዎች የተጋነነ ወጪ ያወጣል። በርግጥ ነገሩን በመላው ዓለም ከተበተኑ ኢትዮጵያውያን ካፒቴኖች አኳያ ስናየው ቧልት ቢመስልም ጎምዛዛ ሐቅ ነው። ይህ ለምን ሆነ ብሎ የሚጠይቅ የለም። የአባዱላ ገመዳና የአርከበ ቁባ የቦርድ ሰብሳቢነት እንደው ግላዊ ጥቅምን ከማሳደድ የዘለለ አይፈይድም። ለዚህም ይመስላል ሰውየው ራሱን 4 ኪሎን የሚጋፋ የቦይንግ ንጉስ አድርጎ በመሰየም የተቋሙን ምርጥ ልጆች ከየክፍሉ እየመነጠረ አባሮና ገፍቶ ሲያበቃ ያረጁ ፓይለቶችን እንደ ቁራሌው የመለቃቀም እብሪት የተጠናወተው። በዚህ ላይ የአመራር ድክመት ሲጨመርበት ደግሞ አየር መንገዱ በህይወት በመቆየቱ ራሱ እንደ ተአምር ቢቆጠር አይገርምም። ምናልባት ገና ያልደረስንበት ሴራ ሊኖር ይችላል የሚለው ጥርጣሬ እንደተጠበቀ ማለት ነው። ከተወልደ በፊት 5 ጋናውያን አብራሪ ብቻ የነበሩ ሲሆን በአሁኑ ወቅት የውጭ ዜጋ አብራሪዎች ቁጥር 280 ደርሷል። ይህም ከፍተኛ የሀብት ብክነት ማስከተሉን ለመረዳት በማሳያ እናስደግፈው።
ቦይንግ 777 እና 787 ድሪም ላይነር አውሮፕላኖችን እንዲያበሩ የተቀጠሩ ካፒቴኖች በወር 20 ቀን ብቻ የሚሰሩበት ደሞዝ $9,500 ሲሆን የቤት አበል $1,500 እና የበረራ አበል $1,200 ሲደመርበት ክፍያቸው $12,200 ይሆናል። የትርፍ ሰዓት ስራ ሲጨመርበት ደግሞ የትየለሌ ነው። ለምሳሌ ጎንዛሎ ጃቪየር ኩንቴሮስ የተባለ አብራሪ በሚያዝያ 2020 እንደ አውሮፓና ቆጣጣር ይወሰደው አጠቃላይ ወራዊ ክፍያ $16,224 ከ90 ዶላር እንደሆነ የተቋሙ የሂሳብ መዝገብ ይናገራል። ትርፍ ሰዓቱን ተተን ደሞዝና በላቸውን ብቻ አባስተን እናስላው። በትናንሽዎቹ አውሮፕላን ላይ የተመደቡት ክፍያቸው አነስ እንደሚል ታሳቢ ይደረግ። 280 ሲባዛ 12200 ይሆናል። $3,416,000 በየወሩ ይዘው ይሄዳሉ። በዚህ ሳምንት ረቡዕ የብሔራዊ ባንክ የምንዛሬ ሬት መሰረት ወደ ብር ስንቀይረው 128,650,317 ብር በወር ይወጣል። በአመት 1,543,811 ብር ይሆናል። የውጭ አብራሪዎች ምንም አይነት ግብር አይከፍሉም። ደሞዛቸውን የሚወስዱትም በዶላር ነው። የቦርዱም ሆነ የተወልደ አስተዳደር ግራ ገብነቱ የሚጎለው ይህንን የተጋነነ ወጪ ቢያንስ በቀላሉ ከግማሽ በታች ማድረግ እየቻሉ በምን ገድ ማባከኑ ነው። ለዚህም ሁለት ማሳያዎችን መጥቀስ ይቻላል። ቀዳሚው አየር መንገዱ በረጅም የአገልግሎት ዘመኑ ያፈራቸው ፓይለቶች በዋና ስራ አስፈጻሚው አምባገነን ባህሪ መባረራቸውና በመልካም አስተዳደር እጦት የተገፉ መብዛታቸው ነው። ሁለተኛው መብረር የማይችሉበት እድሜ ላይ ከሚደርሱ ፓይለቶች ጋር ይያያዛል። የአቪዬሽን ሳይንስ 60 ዓመት የሞላው ካፒቴን ጡረታ እንደሚወጣ ቢያስተምርም እንደ አስፈላጊነቱ 5 ዓመት ማራዘምን አይከለክልም። ይህ አይነቱ እድል ብዙ ጊዜ የሚሰጠው ብቃቱን ተመርኩዞ እንዳልሆነ ይነገራል። 60 ወይም 65 ዓመት የሞላው ካፒቴን መብረር ቢያቆምም በፓይለት ማሰልጠኛ ትምህርት ቤት ማስተማር ግን ይችላል። ይሁንና የተወልደ አስተዳደር እድሜያቸው ከ60 በታች ወይም ገና ወጣት ካፒቴኖችን በአስተማሪነት መድቦ አሮጌ የፈረንጅ ፓይለቶችን በከፍተኛ ዶላር ይቀጥራል። ጥያቄ፣ ከውጭ ዜጋ ፓይለቶች የሚበዙት 60ኛ የልደት በዓላቸውን ያከበሩ መሆኑ በራሱ ምን ይነግረናል? ምናልባት በግርድፉ ሲታይ በአመራር ብቃት ማነስና ኃላፊነት ከጎደለው አሰራር የተነሳ ሊሆን ይችላል የሚል ማቅለያ አያጣ ይሆናል። ነገር ግን ውስጡ በደንብ ቢፈተሽ ብሔራዊ ጥቅምን አሳልፎ በመስጠት ወንጀል የሚያስጠይቅ ሴራ ቢገኝበት አይደንቅም። ባለፈው ዓመት መልካም አስተዳደርን በተመለከተ በተጠራ ስብሰባ ላይ የማኔጅመንቱ አባላት አጀንዳውን ወደ ጎን ብለው የበጀት ሪፖርት ለማቅረብ ሲሞክሩ ከ200 በላይ ፓይለቶች መድረኩን ረግጠው መውጣታቸውም ስር ሰደዱን ምሬት ያስረግጣል። ስለ ፍላይት ኦፕሬሽን ያነሳነውን አጀንዳ በአንድ ካፒቴን አስተያየት እናሳርገው። መለስ ዜናዊ ተብሎ በተሰየመው አውሮፕላን በበረርኩ ቁጥር ከተራራ ጋር አጋጭተህ አንድደው የሚል ክፉ ሐሳብ ይመጣብኛል። ግቢው ውስጥ በየአመቱ ለሚከበረው የህወሓት የመስረታ ቀን በጀት ይመደብ እንደነበረም አይዘነጋም። ጽንፈኛው አስተዳደር ተወልደ የኢትዮጵያ አየር መንገድን ከተቆጣጠረ በኋላ ብሔር ተኮር ቅጥር በስፋት መከወኑን የሚያስረግጡ ማሳያዎች አሉ። ዛሬ ቃየል ሆኖ የሚሳደደው ህወሓት ዘረኝነትን ተቋማዊ የማድረግ ፖሊሲውን ወደ አየር መንገዱ ያሰረገው በእርሱ በኩል ነው ለማለት የሚያስደፍሩ ምልክቶች አሉ። ለተለያዩ ዘርፍ ከሚመለመሩ ሰራተኞች መሃል ትግራዋያንን ያበዛውም በግላጭ ነው። ያሰልጣኝ አብራሪዎች ባች ቁጥር 50A እና 50B ወይም የበረራ አስተናጋጆች ባች ቁጥር 137 እና 138ን ማየቱ ወደ እውነታው ይገፋል ይሆናል። በአናቱም አየር መንገዱ የከፋ ኪሳራ ላይ ቢሆንም ተወልደ በአባዱላ ገመዳ ለሚመራው ቦርድም ሆነ ለጠቅላይ ሚኒስትሩ የሚያቀርበው ሪፖርት የውሸት ስለመሆኑ የሚያጋልጡ መረጃዎች አሉ። ዶክተር አብይ አህመድ በቅርቡ ለፓርላማው አየር መንገዱ ተርፋማ እንደሆነ በኩራት ተናግረዋል። የገንዘብ ሚኒስትሩ አህመድ ሺዴም በ2013 በጀት ዓመት የሶስት ወራት እቅድ አፈጻጸምን በተመለከተ በሰጠው መግለጫ የኢትዮጵያ አየር መንገድ የውጭ ምንዛሪ በማመንጨት በኮቪድ-19 ወረርሽኝ ወቅትም ተርፋማ ሆኖ የቀጠለ በመሆኑ ለጊዜው ሽያጩ እንዲቀር ተደርጓል ብሏል። የመሪዎቹን ሪፖርት ስሁትነት ለማስረገጥ ተወልደ ለጥቂት የማኔጅመንቱ አባላት አየር መንገዱ አተረፈ የተባለው ውሸት እንደሆነ ሲናገር በምርመራ ሪፖርቱ አጠናካሪዎች በድብቅ የተቀረጸውን የድምጽ ማስረጃ በጽሑፍ እናቀርባለን። ከጥቂት የሰላምታ ንግግሮች በኋላ
እንዲህ ሲል ማብራሪያውን ይጀምራል። አሁን የፈለኳችሁ አጭር ጊዜ ነው፣ ብዙ አንፈጅም። ትላንትና የቦርድ ስብሰባ ነበረን፣ ያው ሁላችሁም ነበራችሁ። እዛ የነበርነው ነው አሁን የተሰበሰብነው። በይበልጥ ደግሞ ነገ ስንገናኝ እንነጋገራለን። ምንድነው የፈለኳችሁ? ትንሽ ፐርሰፕሽን ማኔጅመንት እና ኮንፊደንሻሊቲ እንድንጠብቅ ነው። ያው እንዳያችሁት 2019 እና 2020 ጥሩ አመት ነው። ትላንትናም ተነጋግረናል፣ ቦርዱም አድንቋል። ግን ያ ማለት ምን ማለት ነው የሚለው ባልሆነ መንገድ ወጥቶ በቃ ድርጅቱ ተርፎለታል፣ በቃ ተንበሽብሿል ነገር እንዳይመስል ጥንቃቄ ያስፈልጋል። በተለይ ኢንተርናሽናል ኦዲየንስ ኤክስፔክቴሽን ማኔጅ ማድረግ አለብን። እና በርግጥ በ2019 እና በ2020 ጥሩ ነው። አካውንቲንግ ሲስተማችን ግሎባል ስታንዳርድ IFRS ተጠቅመን ነው የሰራ ነው። ነገር ግን ረገጥ አድርጎ በነበረው ክራይሲስ እና አሁን እየቀጠለ ካለው ክራይሲስ አኳያ ስናየው ዲፈር ያደረግናቸው ፔመንቶች አሉ። እና ያ ዲፈር ያደረግናቸው ፔመንቶች ያው በ2021 ይመጣሉ። አሁን በ2020 መጨረሻ ኳርተር ይመጣሉ። በትልቁ ደግሞ በ2021 ይመጣሉ። So, in terms of each fellow management, significant challenge. ያው ሁላችሁም እንደምታውቁት በተለይ አካውንቲንግ ሰዎች ፈለቀ መንግስቱ ሁላችንም እንደምናውቀው past performance accounting system is a lagging indicator. Past performance እንጂ leading indicator አይደለም. Whatever you register profit yesterday, remain yesterday. It doesn't mean anything today or tomorrow. So, ያንን ታሳቢ ማድረግ ያስፈልጋል. ያንን የሚያውቀው በደንብ የፋይናንስና የአካውንቲንግ እውቀቱና ኤክስፒሪየንስ ያለውና አክቹዋሪ የሚሰራው ሰው ነው። አቋርጦ በመሃል የገባ ሰው ሁለተኛ ፕሮፊት ኤስቲሜት ነው ሲል ይደመጣል። ተወልደ ይቀጥላል። አዎ እንደውም ምን ይባላል? Profit is an opinion, cash is a fact ይባላል። በመጨመር በመቀነስ ለታሳነሰው ለታሳድገው ትችላለህ። ዲፈራልስ አካባቢ ለታሳነሰው ለታሳድገው ትችላለህ። በድጋሚ አቋርጦ የገባ ሰው በዛ ላይ leading indicator is the worst ነው። በቃ worst is yet to come ካለ በኋላ ተወልደ ይቀጥላል። አዎ ኢንቨንቶሪ በማስተካከል አቨሬጅ ወይትድ አቨሬጅ ምናምን በመለዋወጥ አካውንቲንግ ልትቀንስ ወይም ልትጨምር ትችላለህ። ኢሌጋል ነገር ውስጥ ሳትገባ ማለት ነው። ስለዚህ profit is an opinion, cash is a fact ይባላል። ለውጭ ሰዎች ግን already ሚዲያው ምናምኑ በቃ ከፍቷል ይላል። ለፕሮሞሽን ስትል አንተም ታደርጋለህ። ስለዚህ ይሄንን extremely confidential መያዝ ያስፈልጋል። ይህንን አንብቦ እርምጃ የመውሰዱ ዕዳ ሆን ተብሎ የተነገራቸውን የሐሰት መረጃ እንደወረደ አስተጋብተው ለሕዝብ ግምት የተዳረጉ መሪዎች ነው። በዚህ አጋጣሚ የተወልደን ንግግር የድምፅ ግጂ የሚፈልግ ሚዲያ ከፍትህ ቢሮ መውሰድ እንደሚችል እንገልጻለን። በኢትዮጵያ አየር መንገድ ሰራተኞች መሃል የብሔርና ሃይማኖት ክፍፍልን በማድረግ አደገኛ ፍጥጫ እንዲኖር የተደረገበትን ሴራ ጨምሮ የተለያዩ የምርመራ ግኝቶችን ቀሪ ክፍል ሳምንት ይቀርባል። የኢትዮጵያ አየር መንገድ ጁንታ'ስ የምርመራ ሪፖርት በተመስገን ደሳለኝ ፍትህ መጽሔት 3ኛ ዓመት ቁጥር 106 ህዳር 2013 ዓ.ም ጤና ይስጥልን።